ውድ የአርሴማ ቲግስቱ ክሬሽን ቤተሰቦች እንደምን አላችሁ? እንግዲህ ዛሬ ይዤላችሁ የመጣሁት የአልበርት አይንስታይን ታሪክን ባይባልም ያው ትንሽም ቢሆን ስራው ነው፣ ግን ያው በጣም አጭር ሊሆንባችሁ ይችላል። እኔ ግን ጊዜ ስለሌለኝ ለማሳጠር ለመሞከር ነው እና ወርኩን ከመጀመሪ በፊት እስከ መጨረሻ መከታተል አትርሱ እና የአርሴማ ቲግስቱ ክሬሽን ቤተሰቦች ያሉ ናችሁ ወይም አዲስ የሆናችሁ ካላችሁ ቻናላችንን ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉ ደግሞ የደውል ምልክቱን መጫን አትርሱ። ሶ ቀጥታ ወደ አልበርት አይንስታይን ስራ ነው የሚሄደው። ግን ከዛ በፊት ግን በባለፈው ቪዲዮ ካስታወሳችሁ ያኔ ያቀረብኩላችሁ ነበረው። እሱን ለማስታወስ ሚካኤል ፋራዳይ እና የሰር ጆን አምብሮስ ነው ስራቸውን ያቀረብኩላችሁ። በተለይ በጣም ሚካኤል ፋራዳይን በጣም የማደንቀው ሰው ነው ብያችሁ እንደውም በትንሹም ቢሆን ስለ እሱ ተናግሬያለሁ። እና ሁለቱም በውጭ ሀገር ሆነው በጣም የሰሩት ስራ ሀገራቸውንም ቤተሰባቸውንም በጣም የሚያኮራ ነው እና ከዛ እንግዲህ የተማራችሁት ነገር በጣም አለ ብዬ አስባለሁ። እና የተማራችሁትንም ነገር ኮሜንት አድርጉልኝ ብያችሁ ነበረ። እንግዲህ ያን ለማስታወስ ያክል ነው እንግዲህ አሁን ያወራሁት ማለት ነው። ስለዚህ አሁን ቀጥታ ወደ አልበርት አይንስታይን ወርክ ነው የሚሄደው። አልበርት አይንስታይን ማን ነው ካላችሁኝ፣ በመጀመሪያ የተወለደው በጀርመኒ ነው። በጣም የማደንቀው የምወደው ፊዚስት ነው በጣም እና ብዙዎቻችን እናውቀዋለን ብዬ አስባለሁ። እና የሆነ ታይም ላይ ኖቤል ፕራይዝ አግኝቶ ነበረ። እሱም በሆነ በምንድን ነው ካላችሁኝ በኤክስፕላኔሽን ነው። እና ስለምንድን ነው ኤክስፕሌን ያደረገው? ስለ ፎቶ ኤሌክትሪክ ኢፌክት ነው፣ ያን ስለ ፊዚክስ ማለት ነው ዞሮ ዞሮ። እና ስለ እሱ ኤክስፕሌን አድርጎ ነበረ። ከዛ ውጪ ያው ስለ እሱ በደንብ ማወቅ የምትፈልጉ ከሆነ ማለት ኤክስፕሌን ማድረጉ ምናምን አይነት ነገር ከፈለጋችሁ ኮንሰርሽት ሌላው ደግሞ ኮንሲደር ያደረገው ነገር ነበረ። ሞስት በጣም ኢንፍሉዌንሻል የሆነ ፊዚስት ነበረ በሀያኛው ሴንቸሪ ማለት ነው። አይ ቲንክ በ19ኛው ሚካኤል ፋራዳይ ነው ባለፈው በዛኛው ቪዲዮ እንደተናገርኩት ማለት ነው። ግን በሀያኛው ደግሞ አልበርት አይንስታይን ነው። እና አንድ ሲስተር አለችው ማሪያ ትባላለች። ያው ስለ እሷን ማወቅ የምትፈልግ ከሆነ ዩካን ስርጅት እንደ ውልሶ። ሌላ ደግሞ በ15 ዓመቱ በጣም የኮምፓስ ፍላጎት ነበረው እና ኢንካውንተር ያደርግ ነበረ ከኮምፓስ ማለት ነው በ15 ዓመቱ። ስለ ኮምፓሱ እነግራችኋለሁ መጨረሻ ላይ። ግን ቀጣይ ደግሞ ያደረገው ነገር ምንድን ነው? ያነብ ነበረ የሆነ ሳይንስ ቡኮች ጋር እና ማለት አስተማሪዎቹ ራሱ በጣም አንዳንዴ ይንቁታል፣ አይወዱትም። የሆነ አንድ ቲቸሩ ምንድን ያለው ሂ ውድ ኔቨር አማውንት ቱ ኤኒቲንግ ብሎ ነበረ ቅስም የሚሰብር ነገር የነገረው ማለት ነው። ስለ እሱም እነግራችኋለሁ። ግን በመጀመሪያ አልበርት አይንስታይን ከመጀመሪያ ከልጅነቱ ይሄ በጣም በትንሹ ስነግራችሁ ነው እንጂ ከዚህ በላይ በጣም ይነገርለታል ማለት ነው። አልበርት አይንስታይን መጀመሪያ ከተወለደ በኋላ ማውራት አይችልም ነበረ። ከዛም ሙቅ ነገር ሲጠጣ
እስሁት ብሎ ካወራ በኋላ በቃ እንደዛ ነገር አውርቶ ከዛ ቤተሰቦቹን በጣም ተደንቀው ደስ ብሏቸው ከዛ እንደዚህ ያለ መኖር ቀጠለ። ከዛ ምነው ስለ ኮምፓሱ ይነገርኳችሁ ደግሞ ፍላጎት የተነሳሳው በአባቱ አባቱ ያን ኮምፓስ ሲሰጠው ያው የፊዚክስ ፍላጎት እንዳለ ተረዳ ማለት ነው። ከዛ እንደዚህ ያለ እያደገ መጣ። ከዛ ትምህርት ቤት ከገባም በኋላ ደግሞ የምናየው ነገር ሂስትሪ አስተማሪ በጣም ሲያስተምር ነበረ እና መጨረሻ ላይ ጨርሶ አልበርት ይሄኛው ጦርነት ትዝ ባይለኝም ይሄኛው የጦር እንትን ቡድን ይሄኛው እና ይሄኛው ጦር የትኛው ነው ያሸነፈ ሲለው አላቅም አሉ። ከዛ እንዴት አታውቅም? አሁን እኮ በጣም መጽሐፍቶች አሉ ማንበብ ትችላለህ ምናምን ሲለው በቃ እኔ ማንበብ አልወድም ምናምን ነገር አለው። ማለት አልፈልግም አልወድም ምናምን አይነት ነገር ሂስትሪ እኮ በቃ ዝም ብሎ ሽምደዳ ነው ምናምን ብሎ ይመልሰለን። ከዛ እንደዚህ ሽምጥጥ ብሎ ነገረው። አስተማሪው ግን አልወደደውም። ሲቀጥልም ዝም አለ ማለት ነው፣ ዝም አስባለው። ከዛ በቃ ከሌሎች አስተማሪዎችም ጋር እንደዚህ አይዋደድም ማለት በጣም አይኪዩ ራሱ ከፍተኛ ከመሆኑ የተነሳ ማለት ነው። እና ያው እንደምናውቀው አልበርት በጣም ምጡቅ የሆነ ሰው እና አይኪዩ ራሱ ቁጥሩ ትዝ ባለኝ የሆነ በጣም ከፍተኛ ቁጥር ያለው አይኪዩ ጭንቅላት ነው ያለው። እና ክላስ ራሱ አይገባም ይቀጣ ነበረ። እና እንደዚህ እያለ ፈተና ላይ ሲደርስ ከመድረሱ በፊት ከጓደኛው ነው የሚገለብጠው ምናምን። እና ልክ ፈተና ሲደርስ ነው እንደዛ የሚያደርገው። ከዛ እንደዚህ እያለ ፈተናን ይፈተናል ማለት ነው። ፈተና ከተፈተነም በኋላ በፊዚክሱ ብቻ አንደኛ የሆነ በሌሎቹ ግን ዜሮ ነው የሚያገኘው። ስለ እሱ የማውቀው ነገር ይሄ ነው። እና እንደዚህ እያለ አመቱን ጨረሰ ማለት ነው። ከዛ ዳይሬክተሩ በቃ ፍላጎቱ በፊዚክስ እንዴት እንደሆነ ከተረዳ በኋላ ፊዚክስ የሚማሩበት ትምህርት ቤት ነበር የወሰደው ማለት ነው። ከዛ እዛ ከወሰደ በኋላ እዛም በደንብ መማር ጀመረ ማለት ነው። እንደዚህ እያለ ሚስቱን አገኛት፣ ተጋቡ፣ እዛው እንትን አሉ፣ አለቀ። እንደዚህ እያለ ታሪኩ ቀጠለ ማለት ነው። አለቀ ማለት አይደለም ግን ከሞተም በኋላ ደግሞ በጣም የሚያስቀው ነገር አላሰረፉትም ማለት ዶክተሮቹ ራሱ ጭንቅላቱ ማይንዱን ለማየት ብለው አውጥተው ነቅለው አይኪውን ምኑን ምኑን በቃ ተፈላስፎ ሳይንቲስቶች በተለይ አይተውት ምናምን አሁን ላይ ሙዚየም ላይ ነው የሚገኘው ጭንቅላቱ ማለት ነው። እና አላሰረፍኩም ያልኳችሁ እንደዚህ ነው። እና በጣም የሚያስቀኝ ከታሪኩ አንዱ ነው ይሄ ነው። እና አልበርት አይንስታይን በጣም የሚገርመኝ የሚደንቀኝም ሰው ነው። እና ደግሞ የማከብረው የማደንቀውም ሰው ነው። እና እሱ እንትን ካለበት ከኖረበት ትምህርትም አግኝቼበታለሁ። እናንተ ደግሞ ከዚህም በላይ የምታውቁ ከሆነ ኮሜንት አድርጉልኝ እና ደግሞ ምን እንደተማራችሁ ከዚህ ኮሜንት አድርጉልኝ። ከዚህ በላይ ማውራት ይቻላል። ለአልበርት ጊዜ ባልሰጥም ይቅርታ በማለትም ባይኖርም በይበት ያው አሁን ላይ ያለውበት ሁኔታ እንትን የሚባል ነገር አይደለም እና በሌላ ጊዜ ምናልባት ክፍል ሁለት ብዬ ልመጣ እችላለሁ። ግን ባለ አዲስ ነገሮች ነው እንጂ ልመጣ የምችለው በአንድ በኩል ደግሞ ሳስበው ሶ ስለ አልበርት አይንስታይን ይሄን ይመስል ነበረ። እናንተ ደግሞ ከዚህ በላይ የምታውቁ ከሆነ ሼር አድርጉኝ ብያችኋለሁ እና ሰብስክራይብ የደውል ምልክቱን ይጫኑ አዳዲስ ቪዲዮችን ስለቅ እንዲደርሳችሁ። ይህን ይመስላል ስለ አልበርት። ቴንክ ዩ።